ጤና ይስጥልን የተከበራችሁ የሀገሬ ቴሌቪዥን ተመልካቾቻችን የሰዓቱን የሀገሬ ቴሌቪዥን አጫጭር ዜናዎችን ይዘንላችሁ ቀርበናል ከዜናዎቹ ጋር አብርሃም በለጠ ነኝ በቅድሚያም የሀገር ውስጥ አጫጭር መረጃዎቻችንን እናስቀድማለን በኢትዮጵያ የማህበራዊ ሚዲያ አገልግሎት መገደቡ ተገለጸ ኔት ብሎክስ የተባለና በሳይበር ደህንነትና በበይነ መረብ ቁጥጥር ላይ የሚሰራ ተቋም በኢትዮጵያ የበይነ መረብ ገደብ መጣሉን ይፋ አድርጓል በኢትዮጵያ ከሰሞኑ በኦርቶዶክስ ተዋሕዶ እምነት ተቋማትና ተከታዮች ላይ በሚደርሰው ጉዳትና ሞት ምክንያት የተፈጠረውን አለመረጋጋት ተከትሎ የተለያዩ የማህበራዊ ሚዲያዎች ሙሉ ግልጋሎት እየሰጡ አይደለም ፌስቡክ ቴሌግራም ሜሴንጀር እና ቲክቶክ የተሰኙት ማህበራዊ ሚዲያዎች አገልግሎታቸው እንዲገደም መደረጉንም ኔት ብሎክስ አስተዋውቋል የኢትዮጵያ መንግስት የኢትዮ ቴሌኮምን 45% ድርሻ ሊሸጥ ነው ከገንዘብ ሚኒስቴር አገኘውት ብሎ አፍሪካ ኒውስ እንዳስነበበው ከዚህ ቀደም ኢትዮ ቴሌኮምን በግማሽ ወደ ግል የማዞር ሂደት 40% ድርሻ ለመሸጥ መዘጋጀቱን አስታውቆ ነበር በጊዜው ሽያጩን ያቆመው የገንዘብ ሚኒስቴር አሁን የሚሸጠውን ድርሻ ከፍ በማድረግ 45% ድርሻውን ለሽያጭ አቅርቧል በ2013 ዓ.ም ሳፋሪኮም በኢትዮጵያ ቴሌኮም አገልግሎት የሚሰጥ ብቸኛው የግል ተቋም በመሆን ስራ መጀመሩም ይታወሳል ለስራ ወደ ሳውዲ አረቢያ የሚሄዱ ዜጎች መብትና ደህንነታቸው የተጠበቀና በቴክኖሎጂ የታገዘ እንዲሆን በትኩረት እየተሰራ ነው አሉ የስራና ክህሎት ሚኒስቴር ክብርት ወይዘሮ ሙፈሪያት ካሚል ሚኒስትሯ በኢትዮጵያ ሳውዲ አረቢያ አምባሳደር ክቡር ዶክተር ፉአድ አባይዳላ ዓለም ሀይዲን ጋር በጉዳዩ ላይ ውይይት አድርገዋል ሳውዲ አረቢያን ጨምሮ ለስራ ወደ ውጭ የሚላኩ ዜጎችም ስለሚሄዱበት ሀገር በቂ መረጃ እንዲኖራቸው ከማድረግ ባለፈ የቋንቋና ሙያው ስልጠና መውሰድ እንደሚጠበቅባቸው በውይይቱ ተነስቷል በኢትዮጵያ የሳውዲ አረቢያ አምባሳደር ክቡር ዶክተር ፉአድ አባይዳላ ዓለም ሀይዲን በበኩላቸው ሳውዲ አረቢያ ከዚህ ቀደም የነበረው አሰራር በማሻሻል በርካታ ሰራተኞችን ከኢትዮጵያ ለመቀበል ግጅቷን እንዳጠናቀቀሽ ተናግረዋል ወደውጭ አጫጭር መረጃዎቻችን ሰናልፍ የሶማሊላንድ ጸጥታ ኃይሎች ከመንግስት ተቋሚ ጎሳ ታጣቂዎች ጋር በገቡበት ግጭት 24 ሰዎች መሞታቸው ታወቀ ሰኞ ዕለት በጀመረው ግጭት እስካሁን 24 ሰዎች ሲሞቱ 58 ያህል ሰዎች ደግሞ ተጎድተዋል ግጭቱ የተከሰተባት በላሳኑድ ከተማ የመብራትና ሌሎች መሰረታዊ አገልግሎቶች ተቋርጠዋል ጉዳዩን እየተከታተልኩ ነው ያለው የአሜሪካ የውጭ ጉዳይ ሚኒስቴር የሶማሊላንድ ራስ ገዝ ጸጥታ ኃይሎች በላሳኑድ ከተማ ሰላማዊ ሰዎች ላይ የሚወስዱ ተርምጃ ተገቢ ያልሆነ ነው ሲል በአፍሪካ ጉዳዮች ቢሮ በኩል ባወጣው መግለጫ አስተዋውቋል ሩሲያ በሱዳን የባህር ኃይል ሰፈር ለመመስረት የተፈራረሙት ስምምነት ሊተገበር ነው የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ከሱዳን ወታደራዊ አዛዥ አብዱል ፈታህ አልቡርሃን ጋር ከመከሩ በኋላ ይህ የቆየ ስምምነት ሊተገበር መሆኑ ታውቋል በሱዳን ቀይ ባህር ጠረፍ ላይ የባህር ኃይል ሰፈር ለመመስረት ሩሲያ እንደ አውሮፓውያን አቆጣጠር በ2013 ከቀድሞ የሱዳን ፕሬዝዳንት ኡመር አልበሽር ጋር መፈራረሟን ያነሱት ላቭሮቭ ስምምነቱን ተግባራዊ ለማድረግ ህግ እስኪወጣ እየጠበቁ እንደነበረ አውስተዋል በጉዳዩ ላይ አሜሪካ ካርቱምን ሩሲያ የምትገነባው የባህር ኃይል መንደር የሀገሪቱን ፍላጎት የተቃረነ ነው በማለት እንዳትፈቅድ ማስጠንቀቋን ሚድል ኢስት ሞኒተር ዘግቧል በቱርክና ሶሪያ በተከሰተው የመሬት መንቀጥቀጥ ሳቢያ የሞቱት ሰዎች ቁጥር 20,000 መድረሱ ተገለጸ የነፍስ አድን ሰራተኞች አሁንም እየተረባረቡ ቢሆንም በአደጋው ከተከሰተ 4 ቀናት ማለፋቸው በህይወት የሚተርፉ ሰዎችን ማግኘት ከባድ ሊሆን እንደሚችል ተጠቁሟል የቱርኩ ፕሬዝዳንት ኤርዶጋን ክስተቱን የክፍለ ዘመኑ ታላቅ አደጋ ብለውታል በሺዎች የሚቆጠሩ ሰዎች በአደጋው ሳቢያ ቤት ምግብና ውሃ አጥተዋል የዓለም ባንክ በቱርክ ለወደሙት መሰረተ ልማቶችና ለሰብአዊ እርዳታ 1.78 ቢሊዮን $1 ድጋፍ እንደሚያደርግም ገልጿል በአካባቢው በመቶ ሺዎች የሚቆጠሩ የነፍስ አድን ሰራተኞችም ተሰማርተው ይገኛሉ ተመልካቾቻችን ከሀገሬ ቴሌቪዥን የነበሩን የሰዓቱ አጫጭር መረጃዎቻችን እነዚህ ነበሩ። ሀገሬ ዜናችን በመደበኛ ሰዓቱ የሚጠብቃችሁ ይሆናል። ከሌሎች የሀገሬ ቴሌቪዥን መሰናዶች ጋር መልካም ቆይታ።